12ኛው ዙር የተማሪዎች የምረቃ ዕለት ከትውልድ ወደ ትውልድ የሚተላለፍ ለአካባቢው ማህበረሰብ ብሎም ለሀገር ትልቅ ፋይዳ ያለው ለአሁኑ ትውልድ የመልካም ምግባር አርአያ የሚሆን በኪነ ጥበብ፣ በኪነ ህንፃ፣ ቱሪዝምና ማህበረሰብ አገልግሎት እንዲሁም በመልክዓ ምድር አጠባበቅና አረንጓዴ በማድረግ ላበረከቱት አስተዋጽኦ የዩኒቨርሲቲው ሴኔት በሚኒስትሮች ምክር ቤት በተሰጠው ስልጣን መሰረት ለዩኒቨርሲቲው የመጀመሪያውና ልዩ የሆነውን የክብር ዶክትሬት ዲግሪ ለመጋቢ ተክለ ጻድቅ ሸዋረጋ እንዲሰጥ ወስኗል። መጋቢ ተክለ ጻድቅ ሸዋረጋ ትውልድና እድገታቸው በሰሜን ሸዋ ሰላ ድንጋይ አካባቢ ነው። ልዩ ስሙ ጆሞ ያሻ ተብሎ የሚጠራ ቦታ የተወለዱት መጋቢ ተክለ ጻድቅ ሸዋረጋ እድሜያቸው ለትምህርት ሲደርስ በመንግስት ትምህርት ቤት ገብተው እስከ ስድስተኛ ክፍል ድረስ የመደበኛ ትምህርት ተከታትለዋል። ከዚያም የመደበኛ ትምህርታቸውን አቋርጠው መንፈሳዊ ትምህርት በመከታተል ያሬዳዊ ዜማና አቋቋም ተምረዋል። መንፈሳዊ ትምህርታቸውን ሲጨርሱ ሰላ ድንጋይ በሚገኘው የጻድቃኔ ማርያም ገዳም ለ14 ዓመታት ያህል አገልግለዋል። የወጣትነት ጊዜያቸውን መንፈሳዊ አገልግሎት በመስጠት ያሳለፉ ሲሆን በጎልማሳነት ዘመናቸው ደግሞ ለዚህ የክብር ዶክትሬት ዲግሪ እጩ እንዲሆኑ ያበቃቸውን አስደናቂና አስደማሚ ስራ አከናውነዋል። ከደብረ ብርሃን ከተማ በ75 ኪሎ ሜትር ርቀት ላይ በምትገኘው የሰላ ድንጋይ ከተማ በስተ ምዕራብ 4 ኪሎ ሜትር በፊላ ገነት ቀበሌ በአካባቢው ከሚገኙ ታሪካዊ ቅርሶች መካከል የ21ኛውን ክፍለ ዘመን አባቶችና እናቶች ጥበብ የሚያንጸባርቀውን የምስካበ ቅዱሳን መድኃኔዓለም አንድነት ፍልፍል ገዳም ሌሎች 12 ወንድና 12 ሴት ምዕመናንን በመያዝ ከአንድ ወጥ አለት ከ1998 እስከ 2000 ዓመተ ምህረት ባለው 2 ዓመት ጊዜ ውስጥ አንጸው አጠናቀዋል። ይህ የምስካበ ቅዱሳን መድኃኔዓለም ፍልፍል ዋሻ ዘመናዊ የኪነ ህንፃ ጥበብ የሚንጸባረቅበት የአሁኑ ትውልድ ከቀደሙ አባቶቹና እናቶቹ ጥበብን የህይወት ልምድና የስራ ባህልን በመቅሰም የተሻለ ህይወት እንዲኖራቸው በማድረግ ትልቅ አስተዋጽኦ ያለው ትውልዱ ያለፈውን ሁኔታ በመመርመር ዛሬን በጥበብ ለመኖርና ለነገውም በቂ ዝግጅት ለማድረግ የሚያገለግል ታላቅ ቅርስ ነው። ገዳሙ ከቅርስነቱ ባሻገር በምህንድስና ጥበቡ የአሁኑንና ያለፈውን ትውልድ የሳይንስ፣ የስነ ስዕል፣ ኪነ ህንፃ፣ የስነ ጽሁፍና የእደ ጥበብ ውጤቶችን ለመመርመር ከዘመኑ የሳይንስና ቴክኖሎጂ እድገት ጋር በማዛመድ የነበረውን ለማዳበርና ለማስፋፋት ወይም አዲስና የተሻለ ነገር ለመፍጠር መነሻ በመሆን ያገለግላል። በቅርስነቱም የቱሪዝም መዳረሻ በመሆን የሀገር ውስጥና የውጭ ቱሪስቶችን በመሳብ የቱሪዝም ኢንዱስትሪውና ተያያዥ የኢኮኖሚ ዘርፎች እንዲያድጉ ትልቅ አስተዋጽኦ ያበረክታል። በመስህብ ሀብትነቱ የውጭ ምንዛሬን በማስገኘት የስራ እድሎችን በመፍጠር የልማት አውታሮች እንደ መንገድ፣ የጤናና ሌሎች አገልግሎት ሰጪ ተቋማት እንዲስፋፉ በማድረግ የህብረተሰቡን ኑሮ በማሻሻል ለሀገር ምጣኔ ሀብት እድገት ከፍተኛ ድርሻ ይኖረዋል። ይህ የፍልፍል ዋሻ ገዳም ከዘመናዊ ምህንድስና አንጻር ሲታይ አንድ ህንፃ ሲገነባ ማሟላት የሚገባውን የአርክቴክቸራልና የምህንድስና ዲዛይን፣ የቅየሳና ልኬት ስራዎች፣ ለተገልጋዮች ያለው ምቾትና ስራውን ለማጠናቀቅ የሚወስደውን የጊዜ መስፈርቶችን ሁሉ ያሟላ ልዩ ልዩ ኪናዊ ውበቶችን ያካተተ ሲሆን መጋቢ ተክለ ጻድቅ ሸዋረጋ ይህን አስደናቂ ኪነ ህንፃ ሲገነቡ እርሳቸውም ሆኑ አብረዋቸው ሲሰሩ የነበሩ የስራ ባልደረቦቻቸው የዘመናዊ ኪነ ህንፃ ሙያ ባለቤት አልነበሩም። ነገር ግን የኪነ ህንፃን ጽንሰ ሀሳብ ያለምንም ሙያዊ ትምህርትና ስልጠና በተግባር አሳይተዋል። በመስኩ አሉ የተባሉ አማካሪ መሐንዲሶችና ሌሎች ሙያተኞችም አልነበሯቸውም። ምንም አይነት የወረቀት ላይ ንድፍ ወይም የህንፃ ዲዛይንም አልነበራቸውም። በተለይም የአለት ፍልፍል ዋሻ ስራዎችን ለማከናወን የሚያስፈልጉ ዘመናዊ የግንባታ መሳሪያዎችና የደህንነት መጠበቂያ መሳሪያዎችንም አልተጠቀሙም። ይልቁንም ኋላ ቀር በሆኑና ባህላዊ በሆኑ እንደ ዶማ፣ መሮ፣ ድንጋይ መፍለጫ፣ አካፋ፣ ጧፍና ፋኖስ እንዲሁም ሻማ የመሳሰሉትን ብቻ ነበር የተጠቀሙት። ይህን ድንቅ ስራ አይቶ አለመደነቅ አለመገረም አይቻልም። የምስካበ ቅዱሳን መድኃኔዓለም ፍልፍል ዋሻ ቤተ ክርስቲያን ከዚህ በፊት በ5ኛው ክፍለ ዘመን የተሰሩት የውቅሮ ቂርቆስ፣ የአብርሃ ወአጽብሃ፣
የሰቆጣ መስቀለ ክርስቶስ የድንጋይ ፍልፍል ዋሻ ቤተክርስቲያናትና በ12ኛው መቶ ክፍለ ዘመን የተሰሩት የላሊበላ የድንጋይ ውቅር አብያተ ክርስቲያናት የታነጹት በእኛው በኢትዮጵያውያን አባቶች ስለመሆኑ የዚህ ዘመን ቋሚ ምስክር ነው። መጋቢ ተክለ ጻድቅ ሸዋረጋ የሀገራችንን ሕዝብ ታሪክ፣ ሀገር በቀል እውቀትና ጥበብ፣ ማንነትና ባህል ቁልጭ አድርጎ ለሌላው ዓለም የሚያሳይ አይነተኛ መሳሪያና የታሪክ መስታወት የሆነውን ይህን ቅርስ አበርክተውልናል። የተራቆተውን የአካባቢው መልክዓ ምድርም የተለያዩ ዛፎችን በመትከል አረንጓዴ እንዲለብስ አድርገዋል። ለዚህም የደብረ ብርሃን ዩኒቨርሲቲ ለመጋቢ ተክለ ጻድቅ ሸዋረጋ ትልቅ አክብሮትና ለስራቸውም እውቅና ይሰጣል። ደብረ ብርሃን ዩኒቨርሲቲ እንደ ከፍተኛ ትምህርት ተቋምነቱ የሀገራችንን ሕዝብ የባህል የታሪክና የማንነት የሀገር በቀል እውቀትና ድንቅ ጥበብ ማሳያ የሆነውን ይህን የሀገር ቅርስ እውቅና በመስጠት በቅርበት በማጥናት ሀገር በቀል እውቀትን ከዘመናዊ ትምህርት ጋር በማስተሳሰር የቴክኖሎጂ ሽግግር እንዲኖር የቱሪዝም መስህብነቱና ለአካባቢው ማህበረሰብ ያለው ኢኮኖሚያዊ ጠቀሜታ ጎልቶ እንዲታይ የማድረግ ኃላፊነቱንና ተልእኮውን ለመወጣት የዩኒቨርሲቲውን በአይነቱ የመጀመሪያው የሆነውን የክብር ዶክትሬት ዲግሪ በኪነ ህንፃና ፈጠራ ቱሪዝምና ማህበረሰብ አገልግሎት ለዚህ አስደናቂ ስራ ባለቤት ለሆኑት ለመጋቢ ተክለ ጻድቅ ሸዋረጋ በዛሬው ዕለት ሰጥቷል። ይህን የክብር ዶክትሬት ዲግሪ ለመጋቢ ተክለ ጻድቅ ሸዋረጋ እንዲሰጡልን የተከበሩ አቶ መላኩ አለበል የኢፌድሪ ንግድና ኢንዱስትሪ ሚኒስቴር ሚኒስትር ወደ መድረክ እንዲመጡ በአክብሮት ጠይቃለሁ። የዩኒቨርሲቲያችን ፕሬዝዳንት ዶክተር ንጉስ ታደሰ ከክብር ሚኒስትሩ ጋር አብረው ወደ መድረክ መጥተው የክብር ዶክትሬት ዲግሪውን እንዲሰጡልን እጋብዛለሁ። መጋቢ ተክለ ጻድቅ ሸዋረጋ ከክብር ሚኒስትሩ ፊት ቀርበው የክብር ዶክትሬት ዲግሪውን እንዲቀበሉ በአክብሮት ጋብዛለሁ። ሞራል ያስፈልጋችኋል። መጋቢ ተክለ ጻድቅ ሸዋረጋ እንኳን ደስ አለዎት፣ እንኳን ለዚህ አበቃዎት። መጋቢ ተክለ ጻድቅ የክብር ዶክትሬት ካፕተን ለተመልካቾችን ያሳዩ ገለጥ አድርገው ያሳዩ እንኳን ደስ አለዎት። የተከበሩ አቶ መላኩ አለበልና የዩኒቨርሲቲያችን ፕሬዚዳንት ዶክተር ንጉስ ታደሰን እያመሰገንኩ ወደ መቀመጫቸው በክብር እንዲሄዱ ጠይቃለሁ። የክብር ዶክተር መጋቢ ተክለ ጻድቅ ሸዋረጋ ወደዚህ እንዲመጡ ወደ መነጋገሪያው ቀርበው የተሰጠውትን የክብር ዶክትሬት ዲግሪ የተቀበሉት መሆኑንና የተሰማውን አጠር ያለ ንግግር እንዲያደርጉ እጋብዛለሁ። እንኳን ደስ አለዎት። አመሰግናለሁ። እግዚአብሔር የተመሰገነ ይሁን። እንደምን አላችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የአማራ ክልል ርዕሰ መስተዳደር አቶ አገኘሁ አሻገር እንዲሁም በርዕሱ ለመጡ ለሰሜን ሸዋ አስተዳደር አቶ ታደሰ ገብረ ጻድቅ እንዲሁም በዩኒቨርሲቲው እዚህ ለተሆኑ በሚመሩት አቶ ንጉሱ ምስጋናዬን አቀርባለሁ። እኔ መረጥኳችሁ እንጂ እናንተ አልመረጣችሁም አለ እግዚአብሔር። ደስ ይበላችሁ።
እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። እርስ በርሳችሁም ተዋደዱ፣ በውስጣችሁ ፍቅር ምናምን ባለ እግዚአብሔር ደስ ይበለን። እግዚአብሔር የተመሰገነ ይሁን። ይህ ሁሉ እንግዲህ ወጣ ውረዱ አለው። ወጣ ውረዱ ከባድ ነው። ፈተናውን ከባድ ነው። ፈተናውን ለመቻል እግዚአብሔር ትዕግስቱን በችሮታው ሰጥቶን ለዚህ ክብርና ደስታ እግዚአብሔር አብቅቶናል። እግዚአብሔር የተመሰገነ ይሁን። ከስሩ ቡቃያው ሲወጣ ዛፉ ሲወፍር እኒህ ላጦ ደስታ ይሰማኛል፣ ይሰማችኋል። ደስ ይበላችሁ። እናንተም ለዚህ የበቃችሁት አፈርታችሁ ከአበባ ወደ ፍሬ ደርሳችኋል። ከአበባ ወደ ፍሬ ስለደረሳችሁ ደስ ይበላችሁ። ብዙ ወጣ ውረድ አጋጥማችኋል። ብዙ ወጣ ውረድ እንዳጋጠማችሁም ታውቃላችሁ። በዘመኑ የመጣው በሽታ እነሆ በእግዚአብሔር ኃይል ይወገዳል፣ የማይቀር የለም። ያን ሁሉ አልፋችሁ እነሆ ለዚህ ለውጤት ለዲግሪ በእታችኋል። ደስ ይበላችሁ። እግዚአብሔር የተመሰገነ ይሁን። ሆኖም ለሰሜን ሸዋ ሀገረ ስብከት ድጋፍ በመስጠት ለሰሜን ሸዋ አስተዳደር እንዲሁም ወጃና ወደራ ወረዳ አስተዳደር እነሆ በሁሉ ዘርፉ ለተሰማሩ አባቶች፣ ወንድሞች፣ እህቶች ሙሉውን ስራ ሰርተው ይገኛሉ። ክብር ምስጋና ለእግዚአብሔር። እግዚአብሔር የተመሰገነ ይሁን። ነገ ጠዋት ይሄ ድርሻ የእናንተ ነው። ነገ ጠዋት ይሄ ድርሻ የእናንተ ነው። ተምራችኋልና አሁን እንዳፈራችሁ ነገ ደግሞ በምድር ላይ ማፍራት አለባችሁ። ደስ ይበላችሁ። ነገ በምድር ላይ ማፍራት አለባችሁ። ስታፈሩ እንዲሁ ምን ተሰርቷል? ምን አይነትስ ነገር አለ? በቦታ ላይ ምን አይነትስ ነገር አለ የሚለው ድርሻ ነገ እናንተ ወሳጅ ናችሁ። እናንተ ወራሽ ናችሁ። የነገ ፍሬ ናችሁ። እግዚአብሔር ከሁላችን ጋር ይሁን። በዚሁ ላይ አበቃለሁ። እግዚአብሔር ይስጥልኝ። አመሰግናለሁ። ወስብሐት ለእግዚአብሔር። ምን ከናቀባት በጣም እናመሰግናለን። በጭብጨባ ያሸኛቸው፣ በጭብጨባ ያሸኛቸው። ምንም ባለውለታ የገባን በርስ የትምህርቶች የሰቷቸውን በጭብጨባ በመነሳት ሸኛቸው። ወደ ቤታችን ከናቀባት